back, this ma'a wawet, kami kastus, ahadu amdak, this ma'a wawet, kami kastus, ahadu amdak. ሁላችሁም በዚህ ተሰበሰባችሁ ሊቃውንተ ቤተክርስቲያን ከክብር አባታችን ጀምሮ መምህራን ካህናት ዲያቆናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በአብ ተስቦ በረድኤት አቀርቦ በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቅዱሳን ሁሉም ከመቤታችን ከቅድስት ድንግል ማርያም ከወላዲተ አምላክ ከቅዱስ መስቀሉ ጀምሮ ረድኤታቸው በረከታቸው ይደርብን። ላስተማሩን መምህራችን ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እንግዲህ የዛሬው እሁድ ሁላችሁ እንደምታውቁት ዘወረደ ይባላል። የመጀመሪያው የአብይ ጾም ሳምንት ዘወረደ ይባላል እና በዚህ ሳምንት የሚታሰቡ ሁለት ነገሮች ናቸው። አንደኛው እምቆይ መስሏችሁ አትወጡሽ ምንም አልቆይም አይ አባ ከተነሳ ያው 6 ሰዓት ብላችሁ የደመደማችሁም እንዳል ካላችሁ ብትገዝቱኝም አልናገርም ያሰባችሁትን ያህል መልእክት ብቻ ነው የምናገረው እና በዚህ ሳምንት ሁለት ነገር ይታሰባል። በዘወረደ አንደኛው ትህትና ነው፣ ሁለተኛው ፍቅር ነው። በዚህ ዘወረደ ይባላል። በፍቅር አልወ ዛርገ ውስተ ሰማይ ዘይን ወለ ዘወረደም ሰማይ ወልደ ጓለ መያው ተብሎ እንደተነገረ እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠ ወልዶ ዋሂደ እግዚአብሔር ይህንን ዓለም እንደወደደው የሚተረጎምበት ሳምንት ነው። እግዚአብሔር ይህንን ዓለም እንደወደደ የሚተረጎምበት ሳምንት ስለሆነ የፍቅር ሳምንት ነው የሚባለው። የመጀመሪያው የጾሙ ሳምንት ለምንድን ነው እንደዚያ የተባለው? ዘወረደ የተባለበት ምክንያት ፍቅሩን እግዚአብሔር የገለጠ ምን በማድረግ ነው? ሰውን ለመፈለግ ወደዚህ ዓለም በመምጣት ነው። ቃለ እግዚአብሔር አትሰሙም፣ ታወራላችሁም፣ እናንተ ስለማትሰሙ እግዚአብሔርም እናንተን አይሰማችሁም፣ ትለፈልፋላችሁ እንጂ ብትጸልዩ ብትጾሙ በፍጹም ለእናንተ እና ለእኔ ያልታዘዘ መቅሰፍት ለማን ይታዘዛል? እግዚአብሔርን አትሰሙም፣ እግዚአብሔርም አይሰማችሁም፣ ታወራላችሁ እና ከቤትም ማውራት ከዚህም ማውራት ቁም ነገራችን ሁሉ ወሬ ሆኖ እየቀረ ነው እና ልቡናችሁን መሰብሰብ ይገባል። ጊዜያችሁን በከንቱ አታባቅኑ። እዚህ ላይ የቆሙት ምሰሶዎችና እኛ ልዩነታችን በመስማትና ባለመስማት ነው። ይሄ እዚህ ስለቆመ መንግሥተ ሰማያት አይገባም። ከቤተ ክርስቲያን ግቢ የተቀመጠ ሁሉ አይጸድቅም። ድንጋዩም ቤተ ክርስቲያን ውስጥ አለ። ረጅም ዘመት ቤተ ክርስቲያን ውስጥ የኖረ ሁሉ አይድንም። 50 ዓመት 60 ዓመት የኖራቸው ዛፎች እዚህ አሉ፣ አይጸድቁም፣ አይድኑም፣ አይሸለሙም። ረጅም ዘመን ስላስቀደስን እሁድ እሁድ ስላላቋረጥን አይደለም ድነት በማዳመጥ ግዛንን ለአይምሮ ጠባይ አይምሮ ጠባይን ለነፍስ ጠባይ የነፍስን ጠባይ ደግሞ ለእግዚአብሔር ፈቃድ በማስገዛት ራስን በመግዛት ነው የሚዳነው። እና እግዚአብሔር በዚህ ሳምንት የፍቅር ሳምንት ነው ያልኳችሁ። እግዚአብሔር ሰውን እንደወደደው የገለጠባቸው መንገዶች አሉ። መጀመሪያ እግዚአብሔር ሰውን መፍጠሩ በራሱ ፍቅር ነው። ይሄ ዓለም እግዚአብሔር በባህሪው በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይሄ ዓለም አልነበረም። ዓለምን ልፍጠር ብሎ አሰበ፣ አስቦም አልቀረ ፈጠረ። 22 ፍጥረት ፈጥሯል። ብዙውን አንድ እያሉ ቢቆጥሩት እንጂ ሁሉ ቢቆጠር ፍጥረት ሁሉ ተናግሮ አይፈጽመውም። ስለዚህ እግዚአብሔር 22 ፍጥረት ፈጠረ። ከ22ቱ ፍጥረታት መካከል
ለክብር የተፈጠሩ ሁለት ናቸው ሰውና መላእክ ናቸው እግዚአብሔር ይገርማችኋል 21ዱን ፍጥረታት 6 ቀን ሲሰራ ሰንብቶ በስድስተኛው ቀን በመጨረሻው ሰዓት አዳምን ፈጠረ ሰው ከመላእክ እንኳን መጨረሻ ነው የተፈጠረ ለምን ሲባል ቤትን ሰርቶ መጨረሻ ላይ ጉልላቱን እንደሚያስቀምጡ ሁሉ ፍጥረትን ፈጥሮ የፍጥረት ክቡር የሆነውን የሰው ልጅ መጨረሻ ላይ ፈጠረው አዳም የፍጥረት ራስ ነው ለዚህ ነው እግዚአብሔር ፍጥረትን ፈጥሮ ጨርሶ አዳምን ከፈጠረ በኋላ ምድርን ግዛ ብሎ የሾመው ስለዚህ ሰው የፍጥረት ንጉስ ነው ፍጥረት ለሰው ተፈጠረ እንጂ ሰው ለፍጥረት አልተፈጠረም ፍጥረት ለሰው ልጅ የተፈጠረ ነው ሰው ለፍጥረት ግን አልተፈጠረም የለይቶ ማወቅ ይገባል ጤፍ ለሰው ተፈጠረ እንጂ ሰው ለጤፍ አልተፈጠረም መሬት ለሰው ተፈጠረ ሰው ለመሬት አልተፈጠረም መጠጥ ለሰው ተፈጥሯል ሰው ለመጠጥ አልተፈጠረም ምግብ ለሰው ተፈጥሯል ሰው ለምግብ አልተፈጠረም አጠቃላይ ገንዘብ ለሰው ተፈጥሯል ሰው ለገንዘብ ግን አልተፈጠረም ዛሬ ግን ተገላብጦ ገዦቹ እነዚህ ናቸው እግዚአብሔር ገዥ ናችሁ ራስ ናችሁ የፍጥረት የበላይ ናችሁ ለማለት መጨረሻ ፈጠረን ስለዚህ ራሳችሁን አክብሩ በዚህ ሳምንት እንደምነግራችሁ እግዚአብሔር ወዶ መጨረሻ ፈጥሯችኋልና ራሳችሁን የሚያዋርድ ሥራ አትስሩ ይነብብ ሀጥ በዘያስህት ርሶ ኃጢአተኛ ራሱን የሚያሳስት ነገር ይሰራል ይናገራል ራሱን የሚያዋርድ ነገር ይናገራል ራሱን የሚያዋርድ ቦታ ይገኛል ራሱን ያዋረደ ሁሉ ራሱን ያዋረደ ያድራል የውርደት ካባውንም በሲኦል ይከናነባል ማለት ነው ስለዚህ ማድረግ የሚገባን ምንድነው ካላችሁኝ ራስን ማክበር ማለት እኔ የጀግኖች ዘር እኔ ጎጃሜው እኔ ጎንደሬው እኔ ኢትዮጵያዊ ብሎ ራስን ማኩራራት አይደለም ከውርደት ወታ ራስን ማውጣት ከኃጢአት አረንቋ አውጣኒ እምጽውር አማም ወማዘቅ ተህርትምና ብሎ እንደተናገረ ከኃጢአት ጭቃ ከኃጢአት ጉድጓድ ራሱን ያወጣ ሰው ራሱን የገዛ የህይስ ብእሲ እጉስ አገር ከሚገዛ ሰው ራሱን ታግሶ የገዛ ሰው ይሻላል ይላል ሰሎሞን ራስን መግዛት በንግግር በሆድ በእንቅልፍ ራስን የበላይ ማድረግ ስለዚህ ይሄንን ያደረግን እንድንሆን እግዚአብሔር መጨረሻ ፈጥሮናል ሰው መጀመሪያ ድግስ ደግሶ አዘጋጅቶ ከጨረሰ በኋላ ወዳጆቹን ወደ ድግስ ይጠራል እግዚአብሔር ሰውን የመውደዱ ምልክት ለሰው የሚያስፈልገውን ሲፈጥር ሰንብቶ ሰውን መጨረሻ ፈጠረው ሰኞ ጠፈርን ፈጥሮ ማክሰኞ አዝሪቱን ፈጥሮ ረቡዕ ፀሐይ ጨረቃ ከዋክብትን ለብርሃን ፈጥሮ ሐሙስ የባህር እንስሳትን ፈጥሮ አሳውን አርብ በሬውን ላሙን ፈጥሮ ጨርሶ መጨረሻ ላይ ሰውን ፈጠረ እግዚአብሔር አዳምን እስከሚፈጥር ድረስ ምን ሲያረግ ሰነበተ ቢባል ለአዳም ድግስ ሲደግስ ሰነበተ ይላሉ ሊቃውንት የእግዚአብሔር ወዳጅ የድግሱ ተካፋይ ነው የሰው ልጅ ለዚህ ተፈጥረናልና በፍጥረት ላይ ስላሰለጠነን ፍጥረትን ሁሉ ለኛ ክብር ስለፈጠረ በዚህ እግዚአብሔር እንደወደደን እናውቃለን የመጨረሻ እግዚአብሔር ከመጨረሻ አንድ በፊትም ነግራችሁ እግዚአብሔር ሰውን እንደወደደው የገለጠው በምንድን ነው ሲባል ሰውን መውደዱን የገለጠ ባርአያው በአምሳሉ በመፍጠሩ ነው እንግዲህ ከዚህ ውስጥ ያለ ሰው ልብሱን የሚሰጥ ይኖራል ምግብ ቆርሶ የሚያጎርስ ይኖራል ውሃ ቀርቶ የሚያጠጣ ይኖራል ምክር የሚመጸውትም ይኖራል ሲታመሙ የሚጠይቅ ቢያጡ ዋስ የሚሆን ሰው ይኖራል መልኩን የሚሰጥ ሰው ግን አይገኝም አይኑን የኔ አይን ጥሩ ስለሆነ ላንተ ይሁን አንተ መልከኛ ሁንበት ብሎ አይኑን ጆሮውን ቆርጦ እጁን እግሩን ቆርጦ የሚሰጥ ሰው የለም መልኩን የሚሰጥ ፍጡር የለም የእግዚአብሔር የመጨረሻ ለጋስነቱ በመልኩ መፍጠሩ ነው ሰው ማንን ይመስላል ሲባል እግዚአብሔርን መስሎ የተፈጠረ ነው
ይህ የገባን አይመስለኝም። ይህ የገባው ሰው ማለት ሰውን አይንቅም። ሰውን የሚንቅ ሰው የሚንቀው የእግዚአብሔርን መልክ ነው። የአንድ ትልቅ ባለስልጣንን ፎቶ ይዞ ያንቋሸሸ ሰው ያንን ባለስልጣን እንደናቀ ተቆጥሮ የሚታሰር ከሆነ በሰው ላይ የሚመጻደቅ ራሱን መልካም የሚያደርግ ራሱን ጥበበኛ የሚያደርግ ራሱን የጀግና ዘር የሚያዘርግ ራሱን እንደ ጥበበኛ ሌላውን እንደ ደንቆሮ የሚቆጥር ራሱን እንደ ደግ የሚቆጥር በዚያ የሚመካ የራሱን ታሪክ እየዘረዘረ የሚመጻደቅ ሰው እንዲህ ያለ ሰው የእግዚአብሔርን መልክ የናቀ ነው በእውነቱ ማለት ነው። ሰውን እየተሳደቡ እግዚአብሔርን ማረኝ፣ ሰውን እየናቁ እያንቋሸሹ አይገሌ አይረባም ግሌ እንኳን የገሌ ንግግር አይረባም፣ አርፈ ቁጭ በላንተ ያልገባህ ነገር ነው እያሉ እግዚአብሔር ሲፈጥር ንቆ ያልተወውን ሰው እንዴት እኛ እንንቃለን? ምን ስልጣን እሳለን? ሰውን አይደለም ውሻ የመናቅ ስልጣን እንኳን የለንም እኛ። እመቤታችን ውሃ ስትቀዳ ውሻው ሲመጣ ሌሎች ሴቶች ሲያባረሩት እሷ ልታጠጣው ስትል እንዲህ አንቺ ስት እንዴት ያለች ቸር ነች ሲሏት ምንድን ነው ያለች? እግዚአብሔር ሲፈጥር ንቆ ያልተወውን ውሻ እንዴት እኔ ንቀዋለሁ ነው ያለች። እግዚአብሔር አስፈላጊ ነው ብሎ የፈጠረውን ውሻ እኔ አታስፈልግም ለምን እላለሁ? እግዚአብሔር አስፈላጊ ብሎ የፈጠረውን ሰው አታስፈልግ። የማትረባ ተብሎ ሰው አይሰደብም፣ ሰው አይናቅም። ሰውን እንደ መናቅ ያለ ነገር በጣም በደል የለም በእውነቱ ማለት ራስን እንደ ማክበር ያለ ከፈለጋችሁ ማስቀደስ አይደለም አይናችሁን አውጥታችሁ ለእግዚአብሔር ስለት ስጡት፣ አይቀበልም። ሰው ንቃችሁ፣ ሰው ጋር ተጣልታችሁ፣ ሰውን አንቋሻችሁ፣ ሰውን አሳቃችሁ፣ ሰውን ሰድባችሁ፣ ሰውን ረግማችሁ፣ ሰውን ከሳችሁ፣ ሰውን ቀምታችሁ፣ እንደዚህ አድርጋችሁ ሰው አንገቱን እንዲደፋ አድርጋችሁ ለምን ኩላሊታችሁን አውጥታችሁ ስለት አታመጡትም? እንኳን ጧፍ፣ እንኳን ጥላ፣ እንኳን ወርቅ የፈለጋችሁናም ተቀባይነት የለውም። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነው። ከወንድሙ ጋር የሚጣላ ሰው እግዚአብሔርን አያውቅም፣ ሃይማኖት እንኳን የለውም። ስለዚህ ሰውን እንድናከብር በአርአያው ፈጠረን። እኛም በእግዚአብሔር አርአያ ነው የተፈጠር ነው። ቆይ ልንገራችሁ፣ አንድ ሰው አሁን እናንተ ፊታችሁን እንደው ዝም ብሎ እያመጣ ቀለም ቢቀባው ተወዳላችሁ? አንድ ሰው አሁን መጥቶ ግንባራችሁን ቢጫ፣ ግራ ጎናችሁን ቀይ፣ ቀይ ጎናችሁን አረንጓዴ ቀለም ቢቀባችሁ ደስ ይላችኋል? እኔ ድንጋይ ነኝ እንደ የኔን ፊት ቀለም የምትቀባው? ጭቃ ቢቀባውስ ደስ ይላችኋል? ኃጢአት ስንሰራ እግዚአብሔር እንደዚህ ይከፈዋል። የእሱ መልክ ስለሆን መልካችን በበደል ስናበላሸው፣ በዝሙት፣ በስካር፣ በሐሜት፣ በርኩሰት ስናበላሸው መልኬን አበላሻችሁ ብሎ ይከሳል እግዚአብሔር። ይህንን ማወቅ ይገባናልና ራሳችሁን አታዋርዱ እላችኋለሁ። ስለዚህ ወንድሞቻችን፣ እህቶቻችን፣ አባቶች፣ እናቶች ማድረግ የሚገባችሁ ነገር ምንድን ነው ካላችሁኝ፣ እርስ በርሳችሁ ተዋደዱ፣ ራሳችሁን አታዋርዱ፣ የሚያዋርድ ስራም አትስሩ። ራሳችን አዋርደን እንዳንገኝ የቅዱሳን አምላክ በቸርነቱ ይርዳን። ስለዚህ ለዚህ መጨረሻ ላይ ምን አደረገ? በአርአያው ለፈጠረው እግዚአብሔር ሰው ያልታዘዘውን ሲሰራ በአርአያው ፈጥሮት ነበር። ምን ሆነ? እንስሳትን መሰለ። ምን አለ? ወኮነ ከመ እንስሳ ዘአልቦ ልብ፣ ልብ እንደሌለው እንስሳ ሆነ ሰው። ያንን መልካችን ለመመለስ እግዚአብሔር ሰው የማያደርገውን ወራዳው የሰው ልጅ እንኳን የማያደርገውን ነገር እግዚአብሔር አደረገ። አሁን እናንተ የድሃ አለባበስ መልበስ አትፈልጉም፣ ቢኖራችሁ እንደ ድሃ ጎስቁላችሁ መታየት አትፈልጉም። ከድሃ ጋር እንኳን ማህበር መጠጣት ደስ ላይላችሁ ይችላል። ባለዳባም ከባለዳባ፣ ባለካባም ከባለካባ ይላሉ ሊቃውንቱ። መቀመጥ እንኳን ደስ አይለንም። ምንደራጀው እንኳን አቻ ፈልገን እድር እንኳን እንደው ቢፈቀድልን የቁመት የቁመታችን የሊቅ የሊቅነታችንና የሀብት የሀብታችን እንደራጅ ነበረ። አይሆንም እንጂ እግዚአብሔር የሚያስደንቀው ግን የእኛን መልክ ይዞ መምጣቱ ነው። ይሄ ነው ፍቅር የሚባለው። ዘወረደ የተባለ ከዚህ ነው። እኛ የእሱን መልክ ትተን ብንኮበልን እሱ የእኛን መልክ ይዞ መጣ፣ የባሪያን መልክ ይዞ መጣ ማለት ነው። ወነሳ አርአያ ገብር የባሪያን መልክ ይዟል። እንዲህ የባሪያን መልክ የሚይዝ ጌታ የት ይገኛል? ማን ነው ሎሌውን መምሰል የሚፈልግ? ማናት ገረዷን መምሰል የምትፈልግ? ስናጣው ቀረ እንጂ ክብርን አተነው ቀረ እንጂ እያለን የምንዋረድ እነማንን?
ስለዚህ አንዴ እርሶም ሁሉን ዘባይሉቱም ሁሉ አንዴ እርሶም ሁሉ ከመተባሉ አንተሙ በንዴት እዚያሁ እሱ ባለ ጸጋ ነው ያንን እንኳን እንደመቀማ ሳይቆጥር የባሪያን መልክ ይዞ መጣ ባለ ጸጋው ደሃ ሆነ ወደ ድህነት ተለውጦ ሳይሆን ከነ ባለ ጸግነቱ ደሃ ስጋ ለብሶ ታየ እንደ ሰው ደከመ እንደ ሰው ተራበ እንደ ሰው ወጣ ወረደ እንደ ሰው ያወቀ ጠየቀ እንደ ሰው ተቸገረ እንደ ሰው ተጾመ እንደ ሰው ጠማ ውሃ ለመነ እርቦት ከዛፍር የፈልጉ ሄደ እንደማያውቁ ሰው ጠየቀ በጠባብ ድረት ባጭር ቆመ ተመላለሰ እናቱን ዘይኝ ይያለ ለመነ ውሃ ጠጣ ተቸነከረ ለእናንተን ይሄገባችሁ እንደሆነ አላውቅም ፍቅር ማለት ግን እንደዚህ ነው ማን ይሄንን ያደርጋል በድህነታችን መጥቶ ወደ ባለ ጸግነቱ ከፍ አደረገን ማለት ነው በውርደታችን መጥቶ ምን አለ ተመልከቱ ትሁታነህ በትህትናው አላለ ወራዶችን በትህትናው ከፍ አረጋቸው ውርደታችን ገንዞ ተመልከቱ ዘዚያነ ሞተ ነሳ ወንቲሃው ክብረው ሀበነ የኛን ውርደት ተቀበለ የሱን ክብር ሰጠን የኛን ሞት ተቀበለ የሱን ህይወት ሰጠን የኛን ህማም ተቀበለ የሱን ትንሳኤ ሰጠን ሞቱን በሞቱ አጠፋልን መራቆታችን በመራቆቱ አጠፋ ውድቀታችን ወድቆ አጠፋ ችንካራችን በችንካሩ ነቀለ ሐሞት ጠጥቶ ለየኛን መራራ ሞት አስወገደልን ይህ ነው ፍቅር የተባለው ስለዚህ ነው ወረደ የተባለ ሰማይን ጥሎ መጥቶ ሳይሆን ብዙ ጊዜ እንደተነጋገር ነው የፀሐይ ብርሃን ከፀሐይ ሳይነጠል እዚህ እንደደረሰ የሰው አይን ካይኑ እንዳለ ሰማይ እንደሚደርስ ትክሻ እጅ ከትክሻ ሳይቆረጥ የወደቀ እንደሚያነሳ እግዚአብሔር ወልድ ከአባቱ ሪና ሳይጎድል ሳይጨመር መጥቶ የወደቀውን አዳም ሊያነሳው መጣ ስለዚህ ሁላችሁ መውረድ አለባችሁ እውነቴንም ነግራችሁ መውረድ አለም እግዚአብሔር እንደወረደ እናንተም ውረዱ ከፍ የምትሉ በራሳችሁ የምትመኩ ሰዎች መውረድ አለባችሁ ዝቅ ብላችሁ እሱ ለባሪያዎቹ እግር አጣቢነት ቁጭ እንዳነ እናንተም ዝቅተኛውን ነገር መምረጥ አለባችሁ እና ትህትናና ፍቅር ያስፈልገናል ትህትና ማለት ምን ማለት መሰላችሁ ትህትና ማለት ምን ማለት መሰላችሁ ሀብታም ሆናችሁ ደሃ ብትባሉ ደስ ይላችኋል የባላባት ዘር ሆናችሁ የወራዳ ዘር ብትባሉ ደስ ይላችኋል አይላችሁም እናንተ ከሰው የተሻልኩ ሰው ነኝ ይያላችሁ ከሰው ባነሰ መቀመጫ ቢያስቀምጧችሁ ደስ ይላችኋል ከሰው ከፍ ያልኩ ነኝ ይያላችሁ ከሰው መጨረሻ ወረፋ ቢሰጧችሁ ደስ ይላችኋል ከሰው የተሻልኩ ነኝ ብላችሁ ከሰው ያነሰ ቢያለብሷችሁ ደስ ይላችኋል ከሰው ከፍ ያልኩ ነኝ ብላችሁ ከሰው ከሰው ባነሰ ማይድ ቢያስቀምጧችሁ ደስ ይላችኋል አይላችሁም ሁሉም ከስምም ከፍ ያለውን ከማይድም ከፍ ያለውን ከመቀመጫ ከፍ ያለውን ከዝና ከፍ ያለውን መልካም መልካሙን ለኛ ነው የምንመርጠው መዋረድ ማለት ግን ክፉ ይገባኛል ማለት ውርደታችንን ማመን አለብን ንቁ ሰው ግርም ምንም ያረጋግኝ ነው እነቴን ነው ነግራቸው ኃጢያቱን በውስጡ ከርፍቶ ገምቶ ያወቀው አንተ እኮ እንደው ጥሩ ነህ ሊየብነቱን ያወቀው አይናቴ እኮ ቸርነት እገሌ ሲባል ደስታው ስሰርቅ ራስህ ያወቀው ለምንድነው ደግነስ ትባል ደስ የሚል ስታጭረብር ያወቀው አይለጋሱ ይሄን ቤተ ክርስቲያን የሰራው ባለጻ ደጋሱ ሁልጊዜ የሚሰጠን ደጉ ደጊቱ ወለተ ማርያም ስሰጥ የማይጎልባት ቸሪቱ ሌብነት ሲል ለምን ትሰራሻለች ሰርቆ የሰጠ ሰው ሌብነቱን ማሰባለች በእንጂ በዚያ መመጻደቅ መመካት የማይገባው ሶስት ወር ስላስቀደስን አይ ቤተክርስቲያን የማይቀሩ ትጉሁ የዚህ ቤተክርስቲያን ዋና አገልጋይ ስንባል ደስታችን ፍስስ ውስጣችሁን መርምሩት እና ወገኖች እንግዲህ ሳጠቃልለው እርስ በርሳችን እንታረቅ የተጣላችሁ ሰዎች እግዚአብሔር አይቀለድበትም በደላችንንም ይቅር በለን በሉ እስኪ እኛም የበደሉን ይቅር እንል ዘንድ በሉ እና ታዲያ እንግዲህ ይቅር ሳትሉ ነው ደግሞ መጣችሁ እንግዲህ ሳምንት እሁድ እስከ ዛሬ ሳምንት ሳትታረቁኑና ደግሞ የዛሬ ሳምንት መጣችሁ እኛም የበደሉን ይቅር እንል ዘንድ ልትሉ ነው ደግሞ ልትቀልዱበት ነው በእግዚአብሔር በእግዚአብሔር አይቀለድም ወይ ቤተክርስቲያን ትቀሩ እንደሆነ ነገሩ ደግሞ መቅረት አይቻልማ ስለዚህ የፍቅር ሳምንት ነው
እግዚአብሔር አብ አንድያ ልጁን የሰጠበት የሚታሰብበት ነው። ሰው ብዙ ልጅ ኑሮት ከብዙ ልጆቹ አንዱን ቢሰጥ አይደነቅም ነበር። እግዚአብሔር አብ ግን አንድ ልጅ ነበረው ያንኑ ሰጠ። በዚህ እንደወደደን አየን። እግዚአብሔር ወልድ ራሱን ሰጠ። ራስን የመስጠት ሳምንት ነው። የሚወዱትን ነገር ለእግዚአብሔርና ለባልንጀራ ብሎ የመተው ሳምንት ነው። የፍቅር ሳምንት ነው። ስለዚህ ሁላችንም መታረቅ ይገባናል። በዚህ ሳምንት እኔ ስለ ያው እግዚአብሔር ብዬ የምነግራችሁ እንድትታረቁ ነው። በቀር ዝም ብላችሁ አሁን ምህላ እየተደረገ ነው። በዚያውም አርባ ጾም ስለመጣ ምህላው ላይ እንድትገኙ የሚል መልእክት እንዳስተላልፍ ተጠቁሞኛል። ምህላው ላይ ተገኙ። ግን ሳይታረቁ ሁዶ አቤቱ ምህላው ተገኝቶ አርባ ቀን ምህላው ተደረገና የኢትዮጵያ ጦርነት ጠፋ እኮ ቂምን በልብ ይዘህ ደዚያ እግዚኦ ማረነ ስላልክ አይሆንም። መታረቅ አለብን። በእግዚአብሔር አይዘበትበትም። መርዝና ማር አንድ ላይ ተጠጥቶ ሕይወት ሊሰጥ አይችልም፣ ይገላል። ቂም መርዝ ነው። ቂም ይዞ ምህላ የሚይዝ ሰው ምሕረት አያመጣም፣ እንዲያውም መቅሰፍት ይመጣል በራሱ ላይ ለሚመጣ በእውነቱ። እንዲያው ምን ይላሉ? ኃጢአት እየሰራ ሳይታረቅ መሥዋዕት የሚያቀርብ ሰው እግዚአብሔርን በግድ ቅሰፈኝ ቅሰፈኝ ብሎ ይለምነዋል ይላሉ። እባክህ ቅሰፈኝ ብሎ በእግዚአብሔር ላይ መቀለድ ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሁለት ነገር አድርጉ። አንደኛ ከራሳችሁ ጋር ታረቁ በሞቴ፣ ሁለተኛ ከእግዚአብሔር ጋር ታረቁ። ከራሳችሁ ጋር መታረቅ በንስሐ መታረቅ አለብን። ከእግዚአብሔር ጋር ፈቃዳችን መገዛት አለበት። ከሰው ጋር መታረቅ አለበት። ለማ አበሰ ብእሲ ላዕለ ሰብእ እምኀበ እግዚአብሔር ይጼልዩ ሎቱ ወለማ አበሰ ብእሲ ላዕለ እግዚአብሔር እምኀበ መኑ ይጼልዩ ሎቱ። ሰው ከሰው ጋር ቢጣላ ወደ እግዚአብሔር ይጸልዩለታል። ሰው ከእግዚአብሔር ጋር ከተጣላ ወደ ማን ይጸለይለታል ተብሎ ተጽፏል። ስለዚህ ሁላችንም ከእግዚአብሔር ጋር እንታረቅ፣ እግዚአብሔር ይታረቀናል። የሚታረቀን በምንድን ነው? ንስሐ። በዚህ ሳምንት እዚህ ውስጥ ያላችሁ ንስሐ እንድትገቡ፣ ክፉ ልማዳችሁን እንድታቋርጡ፣ ከራሳችሁ ጋር እንድትታረቁ። ምን ማለት ነው ይሄ? ማንም ሰው እዚህ ውስጥ መጽደቅ የማይፈልግ የለም። ስጋው አትጽደቅ ይለዋል፣ ነፍሱ መጽደቅ ይፈልጋል። ነፍሱ ጸልይ ተነስ ትለዋለች፣ ስጋው ተኛ ይለዋል። ነፍሱ ጾም ትለዋለች፣ ስጋው ብላ ይለዋል። ይህን ነው ማስታረቅ ማለት። የተጣላውን ሰውነትህን አስታርቀው። ይህን ያደረገ ሰው በትክክል ዘወረደን በትክክል ሰንብቷል ማለት ነው። ትሁት የሆነ ሰው ራሱን የማያስመካ ፍቅር ያለው ሰው ከወንድሙ ጋር የታረቀ ከእግዚአብሔር ጋር የታረቀ ንስሐ የገባ አራተኛ ደግሞ ራሱን ያስታረቀ ሰው ራሱን ያስታረቀ ሰው ፈቃዱን ያስማማ ማለት ነው። ብዙ ጊዜ እዚህ ውስጥ በኢትዮጵያም ሆነ በዓለም ያለው ሰው ደግ ነገር መስራት የማይፈልግ ሰው የለም። ጉዳዩ ምንድን ነው? መሆን የሚፈልገው ሌላ ነው፣ እየሆነ ያለው ግን ሌላ ነው። ሰኞ መልካም እሆናለሁ ይላል፣ ሰኞ ሁኖት የሚውለው ግን ሌላ ነው። ራሳችንን ማስማማት ይገባናል። እኔ እውነት ነግራችኋለሁ የእግዚአብሔር ቤተሰቦች፣ ራሳችን ከራሳችን ጋር ካስታረቅ፣ ራሳችን ከወንድማችን ከእህታችን ጋር ካስታረቅ፣ ራሳችን ከእግዚአብሔር ጋር ካስታረቅ፣ እርግጠኛ ነኝ እግዚአብሔር ይታረቀናል። ይህንን አምናለሁ። ካመናችሁ ይህንን አድርጉት። ታርቃችሁ የዛሬ ሳምንት ስትመጡ ሁላችሁም ሦስቱን እርቅ ፈጽማችሁ እንድትመጡ፣ ከእግዚአብሔር ጋር መታረቅ በንስሐ፣ ከወንድማችሁ ከእህታችሁ ጋር መታረቅ በሽማግሌ፣ እንደገና እሳ ደግሞ ከማን ጋር መታረቅ? ራሳችሁን ከራሳችሁ ጋር አስታርቁ ማለት ፈቃዳችሁን ለፈቃደ ነፍሳችሁ አስገዝታችሁ ኑ። የዚህ ሳምንት ጾሙ እስከ 12 ሰዓት ድረስ ነው የሚጾሙ፣ እስከ 12 ሰዓት። ከታመመ ሰው በስተቀር የነገ ሰኞ ጀምሮ እስከ ሳምንት ያለው የሚጾመው እስከ 12 ሰዓት ነው። ከሳምንት ሰኞ ጀምሮ እስከ ሆሳይና ያለው ደግሞ የሚጾመው እስከ 11 ሰዓት ድረስ ነው። ስለዚህ ጾም ማለት ሰምታችሁኛል። ጾም ማለት ሲርብ መተው፣ ጊዜ አለመለወጥ፣ ምግብ አለመምረጥ ነው። ሰማችሁ? ጾም ማለት ንገሩኝ፣ እችን ንገሩኝ፣ የማጠቃለያ ቃል ነው። ጾም ማለት በሉ፣ ጾም ማለት ሲርብ መብላት ነው እንዴ? ታዘብኳችሁ እናንተ ሰዎች። ሲርብ መተው በሉ። እሺ
جيزي على ملوات ورنجي كازياس مغيب على ممرات ايه من يبالال صوم يبالال ايه سلزيز كاسر ولسات صومو النستقاكل من سيف انده تقاطع النوك مننا يسلام عملاك اغزيابير لهو اللاحشن سلامون يعدلن ناقراتشن سلامي لاكلن لسألوتن النسا سلزي ايه ندلم عليتنو ياستمارن اغزيابير يتمسقن ايهون ملكتو لما سلالفنو قدم ممراتشن ما استمراتشوال دمو من مارالن يبقى عنال سألوتن جن عباتاتشن انيان سألي بلنجم بس الوقت ميسار كلن ميبار كلن يدبرو عليك أمامر سلونو السالة ساتشو بس الوقت يبار كلنال بني بكل شرشالو سلوك أسقاطشو سلوك أسقاطشو سلام موداتشو نو يكربلوين إخياري كرنان تجاريون.